ይህ በቫንኩቨር ካናዳ ከምትገኘው የጽዮን ክብር ቤተክርስቲያን እየተዘጋጀ የሚቀርብላችሁ 316 የቴሌቪዥን ፕሮግራም ነው። ቤቱን ትቶ እንደሚበርር ወፍ ነው ይላል እግዚአብሔር ቃል። እና ምሳሌ 27 ቁጥር 8 ላይ ካለው ቃል ላይ ለሳለው ግን የምናገረው በሉቃስ 15 ላይ ባለ ቃል ነው። ይሄ ሉቃስ 15 ላይ ያለው ቃል አንዱ ሉቃስ 15 የሚናገረው ስለጠፉ ነገሮች ይናገራል። የጠፉ ነገሮች እና አንዳንድ ነገሮች የጠፉባችሁ ካላችሁ የጠፋ ነገር እንዴት እንደሚያገበግብ ታውቃላችሁ። ሲጠፋባችሁ የሆነ ነገር አትወዱ። እና መቶ በግ ያለው ከነርሱም አንዱ ቢጠፋ ከ99ኙ በበረሃ ትቶ እስኪያገኘው ድረስ አይደለም ሊፈልገው የማይል ከናንተ ማን ነው ይላል። እና አንድ ነው ተብሎ አይተውም። ምክንያቱም ለአንድ ረኛ አንድ በግ በጣም ኢምፖርታንት ናትና ብሎ ነው። እንደገና በዛው ምዕራፍ ላይ ናችሁ ትመለከቱ 10 ድሪም ያላት ወይንም ደግሞ ይሄን በአማርኛ ድሪም ተባለ እንጂ በግሪክኛ ድራክማ ነው። ድራክማ ማለት የግሪኮች የገንዘብ መጥሪያ ነው። አሁንም ድራክማ ነው ይሉት ይዘባቸው ልክ ሳንቲም እንደማለት ነው ለነሱ። እና አንድ ድሪም ቢጠፋባት መብራት አብርታ ቤቱን ጠርጋ እስክታገኘው ድረስ አጥብቃ ማትፈልግ ሴት ማናት ብሎ ጌታ ኢየሱስ አሁን ምሳሌ ይሰጣል። የጠፋ ነገር ሳንቲምም ይሁን በግ ይሁን የጠፋ ነገር ተፈልጎ ሲገኝ ደስ ይለናል። እንደዚሁ እያለ እየተናገረ እያለ ሳስብ በቤተ ክርስቲያን ብዙ የጠፉ ነገሮች አሉ። ያንን እንደው ጨረፍ አድርጌ ልሄድ ብዬ ነው እንጂ ብዙ ልናገርበት አልፈልግም። አንድ ማስታወቂያ አየሁኝ በኢንተርኔት ላይ እና ማስታወቂያው እንደዚህ ይላል፣ አፋልጉኝ ይላል። አፋልጉኝ የጠፋው ማነው? የኢየሱስ ደቀ መዝሙር ይላል። የኢየሱስ ደቀ መዝሙር ይሆን የዛሬ 20 ዓመት በድንገት ከወንጌላውያን ቤተ ክርስቲያን እንደወጣ አልተመለሰም። ሲወጣ ትህትና፣ ፍቅር፣ ራስን መግዛት፣ እግዚአብሔርን መፍራት፣ ቸርነትን ለብሶ ነበረ። ተፈላጊውን ላገኘ ወሮታውን የምንከፍል መሆኑን እናሳስባለን ይላል። እና የጠፋ ልጅ ልክ ማስታወቂያ እንደሚናገር አሁን ደቀ መዝሙር ጠፍቷል ብሎ ለመናገር እንደ ካርቱን ሰርተው ያሉትን ለማሳይ ለኢሉስትሬሽን ብዬ ነው። እና መጽሐፍ ቅዱስ ሲነግረን በሉቃስ 15 ላይ አንድ ሰው ሁለት ልጆች ነበሩት ይላል። ጌታ ኢየሱስ ክርስቶስ ሲናገር ብዙ አይነት ሰው ከቦታል። ከነዚህም አንዱ ፈሪሳውያን ናቸው፣ ሰዱቃውያን ናቸው፣ ጻፎች ናቸው፣ ወንዶች ናቸው፣ ሴቶች ናቸው። ብዙ ሰው ከቦታል ጌታ ኢየሱስን። ስለዚህ ሊነግራቸው የፈለገ ነገር አለ። እና አንድ አባት ሁለት ልጆች ነበሩት። እና አንደኛው በኩር ነው፣ አንደኛው ታናሽ ነው። አንዳንድ ሲተረጎሙት አይሁዶች፣ ምናልባት የመጀመሪያው ክፍለ ዘመን ሰዎች ጠርጠሉስ የሚባሉት የቤተ ክርስቲያን አባቶች አንዱ የሚናገሩት ትልቁ ልጅ አይሁድ ነው፣ ታናሹ ደግሞ አህዛብ ናቸው። አህዛብ እንደዚሁ ከእግዚአብሔር ተለይተው ራቁ። ይሄኛው ደግሞ ታላቁ ልጅ ደግሞ አይሁድ ራሳቸውን ያደርጋሉ። ሌሎች ደግሞ ከኮንቴክስቱ ጋር ሲመለከቱት ሉቃስ 15 ጋር ካለው አውድ ጋር ወይም ደግሞ ከኮንቴክስት ከይዘቱ ጋር ሲያነቡት ታላቁ ልጅ ፈሪሳዊ፣ ታናሹ ልጅ ደግሞ ቀራጮችና ኃጢአተኞች የሆኑ እየጠፋ ነው። ታናሹ ልጅ ተመለሰ ወደ አባቱ። ታላቁ ልጅ ግን በቤት ሆኖ ማለት አይሁድ ወይም ደግሞ ፈሪሳዊ ሆኖ በግብዝነት ሌላውን ጀጅ የሚያደርግ አልጠፋም፣ በአባቱ ቤት ነው ያለው። ሌላውን ግን ኃጢአተኞችን የሚኮንን አድርገው ኢንተርፕሬት ያደርጉታል። እግዚአብሔር ቃል የትኛውን መስመር እንደምንይዝ ላሳያችሁ እፈልጋለሁ። ስለ አባትነት ስናገር መጀመሪያ ታሪኩ ላይ የሚመጣው አንድ አባት ነው፣ ሁለት ልጆች ያሉት ነው እንጂ ቀጥታ ስለ ልጆቹ አይደለም የሚናገረው። ስለ አባትየው ሲናገር እንግዲህ ስለ አባትነት ስንናገር የመጀመሪያው ነገር የምናየው ምንድን ነው? አባት ስንል የወለደ ነው። የወላጅ አባት አለ፣ ሌላ አይነት አባቶች አሉ፣ አሳዳጊ አባቶች አሉ። በተለያየ መንገድ ወላጆች ሊያሳድጉ ሳይችሉ ሲቀሩ አሳዳጊ አባቶች ገብተው በመካከል ያሳድጋሉ። ሌላ ደግሞ እንጀራ አባቶች አሉ፣ ማለት አባትየው ከሞተ ሌላ አባት አግብቶ እናትየውን ሲያኖር ያ እንጀራ አባት ይባላል። የባህለኛ አነጋገር ነው፣ በእንግሊዝኛ ስቴፕ ዳድ የምንለው ማለት ነው።
ሌላው ደግሞ የነፍስ አባት የሚባላል። የነፍስ አባት ይሄ በተዋህዶ ካልቸር ላደግን ለሁላችን የነፍስ አባት ምን እንደሆነ እናውቃለን። እና አንድ ሰው ሲጠመቅ በህፃንነቱ ቆሞ የሚመስክር ማለት ነው። የሚመለከት ምስክር የሆነ የነፍስ አባት ማለት ነው። በዚህ መጽሐፍ ላይ የምናየው ይሄ ሉቃስ 15 ላይ ያለው አባት በጣም ጥሩ አባት ይመስለኛል። ጥሩ አባት መለኪያው ምንድን ነው ካልን፣ ምናልባት ወደ ጁን 19 አካባቢ ብንነጋገር ፋዘርስ ደይ ይሆናል። በዛ ቀን ጥሩ ነበረ። ግን ቀደም ብዬ ልናገር፣ ጥሩ አባት ለልጆቹ ሁል ጊዜ ምን ይሰጣል? ጊዜ ይሰጣቸዋል። አባት ከሆነ ጊዜ ያስፈልገዋል። ለልጆቹ ጊዜ የሌለው አባት ትንሽ ያስቸግራል። ልጆቹን ያደምጣል። ልጆችን እንደ ዕቃ ይመለከታቸው። አንድ ወቅት ላይ ሕፃን ልጅ ነው፣ ከወላጆቹ ጋር ወደ ሬስቶራንት ይገባል እና ቁጭ ብለው ቤተሰብ ሁሉ ሬስቶራንት ላይ ሊበሉ በተዘጋጁበት ሰዓት ላይ ወይተሯ ወደ እሱ ቀረበች እና ሁሉንም ጠይቃለች። ልክ እሱንም መጣ ምን ትፈልጋለህ ብላ ስትጠይቀው ዞር ብሎ እናቱ ምን አላት? ማሚ ሺ ቲንክስ አም ሂውመን አላት። ምክንያቱም ቤተሰብ ያሳየው ነገር ምንድን ነው? እሱ ሁል ጊዜ የምትመርጥለት እናቱ ናት። ራሱን እንደምን አያይም ማለት ነው? እንደ ሂውመን አያይም። ስለዚህ በጣም ልንጠነቀቅ ይገባል። ልጆች ቮይስ አላቸው። መናገር ይፈልጋሉ፣ መስማት ይፈልጋሉ፣ ቁጣቸውን ኤክስፕረስ ማድረግ ይፈልጋሉ። ዲስአፖይንትመንት አላቸው፣ አንዳንዴ ሊነግሩን ይፈልጋሉ። ስለዚህ ልጆቻችንን የምንሰማበት ጆሮ እግዚአብሔር ይስጠን። ብዙ ልጆች ሪቤሊየስ የሚሆኑት በተለይ ቲኔጅ ሲገቡ ላይ አመፀኛ የሚሆኑት የማይሰሙ ልጆች፣ የሚገፉ ልጆች በቤት ውስጥ በቃ ልጅ ከበላና ከጠጣ ምን ያስፈልገዋል ተብሎ ያደግንበት ባህል መጥፎ ባህል ነው። ያሳደጉን አንዳንድ አባቶች ጥሩ ምሳሌ የማይሆኑ አባቶች ናቸው። ስለዚህ እግዚአብሔር አባት ነው ብለን ለልጅ ለመንገር አባት በምድር ላይ ለልጁ ጥሩ ምሳሌ ሊሆን ይገባዋል። የእግዚአብሔርን አምሳልነት ልናሳይ ይገባል። በዚህ ቦታ ላይ የምንመለከተው ይሄ አባት እግዚአብሔርን የሚወክል ሰው ነው። እግዚአብሔር አብን የሚያሳይ ሰው ነው። ታናሹ መጥቶ ልጁ መጥቶ ሲጠይቀው በታናሽነቱ አልናቀውም። አደመጠውና የምትፈልገውን እሰጥሃለሁ አለው። በቃ ነፃነቱን አወጀለት ማለት ነው። እውነተኛ አባት ልጆቹን ይገስጻል። እውነተኛ አባት በምሳሌነት ያስተምራል። ምሳሌ ይሆናል ለልጆቹ። ስለዚህ ከእኛ ከምንናገረው ይልቅ ልጆቻችን የምናደርገውን የማየት ባህሪ ያላቸው ልጆች ያላቸው ይህንን ታውቃላችሁ። ልጄ እኔ የማደርገውን ያደርጋል። በተለይ አሁን ካደገ በኋላ አንዳንድ ባህሪያቶቹን ሳየው እኔ ላይ ያለ ነገር እሱ ላይ ማኒፌስት ሲያደርግ እመለከታለሁ። አንዳንድ ጊዜ ልጆች የሚያዩትን ሁሉ ያደርጋሉ እና ምናልባት እንደው ሊያስቃችሁ ይችላል። ከራሴ ልጅ ሳይሆን አንዳንድ ጊዜ እዚህም ቸርቻችን ድክ ድክ የሚሉ ልጆች አንዳንድ ስታዩቸው እኛን ያዩናል። በጣም እንጠንቀቅ። ምናወራውን፣ አምልኳችንን፣ ጨዋታችንን፣ ሳቃችንን በደንብ ኮፒ ያደርጉ። የወንድማችን ጌቱ ልጅ ብዙ ጊዜ ጸጉሩን ሲያጠብ እንደዚህ ያደርጋል እና ፓስተር ጸጉሩ እንዲህ ስለሚያደርግ እዚህ ጋር ቆሞ እኔ ስሰብክ እንዲህ ስለማደርግ እሱ ቤት ገብቶ እንዲህ ነው የሚያደርገዋል። እና ምን ልላችሁ ፈልጌ ነው፣ በደንብ ኮፒ ያደርጉናል። ስንናገር ያውናል፣ ስንቆጣ ያውናል። እውነተኞች ኑን በቤትና በውጭ። ሁለት አይነት ጉራማይ ላይ ህይወት ይኖረን በደንብ ልጆቻችን ያውናል። ስለዚህ ጥሩ ምሳሌ እንድንሆናቸው እግዚአብሔር ይርዳል። የሚያዩ ልጆች ስላሉን ማለት ነው። የዚህ አገር ልጆች ደግሞ በጣም የተለዩ ልጆች ናቸው በነፃነት ስለሚያድጉ እና ስለዚህ ስለ መጀመሪያ ልነግራችሁ የምፈልገው በሉቃስ 15 ላይ ስለ አባቱ ማንነት ነገርኳችሁ። ስለ አባትየው በዛ በአባቱ ቤት ያለውን ነገር ስንመለከት አባትየው ልጆቹን እኩል የሚወድ አባት ነው። አያዳለም። ያንንም ይወዳል፣ በኩሩን ይወዳል፣ ታናሹንም ይወዳል። በፍቅር አድሎ የለውም። አሁንም በእግዚአብሔር ቃል ስንመለከት እግዚአብሔር ሰውን ሁሉ እኩል ይወዳል። ክብር ለእግዚአብሔር ይሁን። ሁል ጊዜ እናገራለሁኝ እግዚአብሔር በእኔና በአንድ ሲሪያል ኪለር መካከል የፍቅር አድሎ የለበትም። እግዚአብሔር አንተ ሲሪያል ኪለር ነህ፣ በጣም በትንሹ ነው መወድህ፣ ይሄኛው ልጄ ደግሞ ሰባኪ ነው ብሎ እግዚአብሔር በፍቅሩ አያዳላም። አሜን። እግዚአብሔር በፍቅሩ ምን አያደርግም? አያዳላም። እግዚአብሔር በባህሪ ውስጥ አድሎ የሚባል የለም። አንዳንድ ሰዎች ሲመሰክሩ እግዚአብሔር ለእኔ ያደላል ይላሉ፣ ሲዘምሩም እግዚአብሔር ለእኔ ያደላል ይላሉ። ይመስላቸዋል አባታቸው አድልቶ አሳድጓቸው ይሆናል። እውነተኛው አባታችን የሰማይ አባታችን ግን በፍጹም የሰውን ፊት አይቶ አያዳላ። ትልቅ ሰው፣ ትንሽ ሰው፣ የተማረ ያልተማረ፣ ድሃ ሀብታም፣ ወንድ ሴት፣ ሕፃን ጨዋ ባለጌ ብሎ አያዳላም እግዚአብሔር።
እግዚአብሔር ጨዋ አምላክ ነው። እግዚአብሔር በፍቅሩ ምናይ አያደል። ስለዚህ ለልጆቹ ኩል የሚያካፍል አምላክ። አንዳንድ ሰዎች በብዙ ጸጋ ሲባረኩ እግዚአብሔር በጣም ከሁላችን አስበልጦ የሚወዳቸው ይመስለናል። እግዚአብሔር እንደሱ አይደለም። ከኔ ጋር ናቸው። ለአንዳንዶቻችን ጸሎት ዘግየት ብሎ ሲመጣ እግዚአብሔር ከሌሎቹ አነስ አድርጎ የሚወደን፣ ለአንዳንዶቻችን ደግሞ ፈጠን አድርጎ ሲመልስልን በጣም ከሁሉ ይልቅ በጣም አድርጎ የሚወደን የሚመስለን። እግዚአብሔር በፍቅሩ አያዳላም። ጠቀባችሁ ላለው ሰው እግዚአብሔር በፍቅሩ አያዳላም ብሏል ፓስተር በሉልን። ሃሌሉያ። እግዚአብሔር የፍጥረት ሁሉ አባት ነው። መሐሪ ነው። ሮሮ ነው። ቸር አባት ነው። እግዚአብሔር ቸር አባት ነው። የሚራራ አባት ነው። የድሃ አደጎች መጋቢ ነው። እንደ እግዚአብሔር ያለ አምላክ ማንም የለም። እግዚአብሔር አብ ስሙ እየተባረከ ይሆን። በፍቅሯን የእግዚአብሔር አብ ፍቅር አለ ጳውሎስ። የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን አለ። እግዚአብሔር አብ ዓለምን ስለወደደ አንድያ ልጁን ሰጠ። ፍቅር የሚሰጥ ነው። አብ የሚሰጥ ነው። አብ ያለው አንድ ነው። አንድ ልጁን ሰጠ። ክብር ለእግዚአብሔር ይሁን። ስለዚህ ነው በዚህ መጽሐፍ ላይ የምትመለከቱት መጣና ሲጠይቀው እኩሌታውን ነው የምፈልገው፣ የራሴን ድርሻ አምጣ ሲለው እንዳለ አባቱ አንስቶ ሰጠው። የሚሰጥ አባት ነው። በዛ ቤት በአባትየው ቤት ሁሉ የተትረፈረፈ ነው። ነገር ተትረፍርፏል። ባሪያዎች አሉት። ይቅርታ፣ በዚህ ዘመን ባሪያ ማለት ፖለቲካሊ ኮሬክት አይደለም፣ ግን በመጽሐፍ ቅዱስ ዘመን ነው የምነግራቸው። ባሪያዎች አሉት፣ አሽከሮች አሉት፣ የቤት ሰራተኞች አሉት፣ አስተናጋጆች አሉት፣ ዘበኞች አሉት፣ ጠባቂዎች አሉት። በጣም ባለጠጋ አባት ነው። የኔና የእናንተም አባት የሰማዩ አባታችን ሁሉ የሞላው አባት ነው። ሰማይ ሁሉ የሚሰግድለት አባት ነው። ሁሉ የሞላው አባት ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ሁሉ ነገር አለ። አንሶት አበድሩኝ የሚለው ነገር የለም። እግዚአብሔር በጣም ባለጠጋ አምላክ፣ ባለጠጋ ሁሉ ነገር አለው። እግዚአብሔር የጎደለው ነገር የለም። ፈውስ ለሚፈልግ ፈውስ አለው። በረከት ለሚፈልግ በረከት አለው። ለሚፈልጉት ሁሉ ሳይሰስት በልግስና የሚሰጥ አባት አለ። እግዚአብሔር ስም ብሩክ ይሁን። ስለዚህ ሁሉ የሞላበት ሙያተኞች፣ ባሪያዎች የሞሉበት ነገር ሁሉ ተትረፍርፎ ያለበት ቤት ነው ይሄ አባትየው ቤት። ሌላው በአባትየው ቤት አንዱ ያለው ነገር አምልኮና ዜማ አለ። ልጅየው በተመለሰበት ሰዓት ላይ ወደ ኋላ ላይ እንመለከተዋለን፣ ታላቅ ድግስ ተደረገ፣ ፈንጠዝያ ተደረገ፣ ፍሪዳ ታረደ፣ ለልጅየው የተሻለ ልብስ መጣለት። ልብስ ያለበት ቤት ነው። ትርፍ ልብስ ያለበት፣ ቀለበት ያለበት ነው። ቀለበት አድርጉለት፣ ልብስ አድርጉለት የሚባልበት ከጓዳው ሁሉ ስቶሬጁ ሙሉ የሆነ ቤት ነው። ከዚህ ቤት ነው እንደ እርግብ በሮ የወጣው ይሄ ጫማ፣ የተሻለ ቀለበት፣ ከዚህ በፊት ከነበረው ነገር የቆሸሸውን ሰው የሚያነጻ ሁሉ የሞላበት ቤት ነው የእግዚአብሔር። ስለዚህ ከእግዚአብሔር ከዚህ ቤት ነው ይሄ ብላቴና የሆነ ነገር አማለለው። በአይኖቹ ላይ የሆነ ነገር አባበለው። በምኞቱ በጣም ተቅበዘበዘ። የልቡ ምኞት በጣም ሩቅ አገር እንዲያስብ አደረገው። በጣም የሚያሳስን ነው። እግዚአብሔር ቃል ስለ እግዚአብሔር አባትነት አጥብቆ ይነግረናል። እግዚአብሔር አባት ነው ስንል እግዚአብሔር በቃ እኛ ለሱ ልጆቹ ነን። የሚራራልን ነው፣ የሚከባከበን ነው፣ የሚያስብልን ነው። ለምን ትኖራለህ ብትሉት አንድ አባትን ይዛችሁ አሁን ምንድን ነው የሚላችሁ? ለልጆቼ እኖራለሁ፣ ልጆቼን አሳድግበታለሁ፣ ልጆቼን ለማሳደግ ልኖርበት ይላሉ አባቶች ነው። ስለዚህ እንደ ልጆች እንሆን ዘንድ ሕግ በታች ዮሐንስን ይዋጅ ዘንድ ልጆች ስለሆናችሁ እግዚአብሔር አብ አባ ብሎ የሚጮህ የልጁን መንፈስ በውስጣችሁ ነው። በውስጣችሁ ያለው መንፈስ የልጁ መንፈስ ነው። እግዚአብሔር ስም ብሩክ ይሁን። የልጁ መንፈስ በውስጣችን ካለ እግዚአብሔር አድሬስ የምናደርገው አባት አብ ብለን ነው የምንጠራው። ልክ ጌታ ኢየሱስ በቀራንዮ መስቀል ላይ ከመሰቀሉ በፊት በጌቴሰማኒ የደም ላብ እያላበው ይናገር የነበረው ነገር አባት ሆይ፣ አባት ሆይ ብትወድ ይቺ ጽዋ ከኔ ትለፍ ያለበት ያ መንፈስ አባ ብሎ የጠራበት ያ የልጅነት መንፈስ እሱ መንፈስ በእናንተ ውስጥ አለ። እግዚአብሔር ስም ብሩክ። ስለዚህ ወደ እግዚአብሔር ስንቀርብ የምንቀርበው እግዚአብሔር አባቴ ነው ብለን አሜን አሜን። ወደ አባቱ ለመቅረብ የሚፈራ ሰው ካለ ሊገባኝ አይችልም። አባት አክሰስ አለው፣ በሩን ከፍቷል። ክብር ለእግዚአብሔር። ከልጆቹ ጋር ማውራት ይፈልጋል። አባት ልጆቹን ይናፍቃል። የልጆቹን ፊት ማየት ይወዳል። ልጆቹን ሳያይ ሲቀር ልጆቼ የት አሉ ብሎ ይጠይቃል። በጣም ልጆቹን ይወዳል አባት።
እሱ ግዜ ፍቅር ስንናገር የናት ፍቅር ብለን ነው ምንናገረው ወንድ ደግሞ እንደናት ይሄ በኤክስፕሬሽን ልጆችን ምናምን ብሎ ምንከተከተ ነገር አይኖረው እንጂ በልቡ ለልጆቹ አባት ይንሰፈሰፋል ልጆቹን ይወዳል አባት ክብር ለእግዚአብሔር ይሁን እግዚአብሔር አብ የፍቅር ምሳሌያችን ዓለምን ሁሉ ወደደ አለ በሌለው ፍቅር ወደደ በምንም በምንም ነገር ብንል እግዚአብሔር በፍቅር አያጣ እግዚአብሔር ስብሩክ ስለዚህ የተሰጣችሁ መንፈስ ይሄ አብን አባት ሆይ ብሎ የሚጣራ መንፈስ ነው የተሰጣችሁ የታተማችሁበት መንፈስ እግዚአብሔርን አባቴ ብሎ የሚቀርብ ነው ሪሌሽንሺፕ ነው የሚያሳየን ከአብ ጋር ያለን ግንኙነት የልጅነት ሪሌሽንሺፕ እንዲኖር ነው ቃሳስራምስት ላይ ግን ይሄ ታናሽ ልጅ ስለ አባቱ ያለው እውቀት በጣም የተዛባ ነው አባቱን የሚመለከተው እንደ ቬንዲንግ ማሽን ነው ቬንዲንግ ማሽን ካወቃችሁ የሆነ ነገር ተከቱበታላችሁ ገንዘብ ይዞ ሹዋ አርጎ ያፈስላችኋል አይታችኋል ገንዘብ ካሽ ማሽን በቃ ነካነካ ስታረጉት እንደ ቬንዲንግ ማሽን ገንዘብ የሚበትን አባቱን የሚፈልገው ለገንዘብ አባቱን የሚፈልገው ለሀብ አባቱን የሚፈልገው ለጥቅም ነው ያስፈራኛል የምንሰብከው ወንጌል አንዳንድ ጊዜ የእግዚአብሔርን ፍቅር ጋርደን የምንሰብክላችሁ ወንጌል ይሄን ይሰጣል ይሄን ያደርግላል ይሄን ይሾማል ይሄን ያረጋል የሚል ነው የሚነገረን ከዚህ የተነሳ እግዚአብሔርን የምናየው እንደ ካሽ ማሽን ነው የምናየው ስንፈልግ የመጣት ጸጋ አይደለም የምንጠይቀው የምንፈልገው በቃ ለእግዚአብሔር ስህተት ሆኖ አይደለም እኔ ጋር ናቸው እግዚአብሔርን ስለ ኒዴ መጸለይ ስህተት አይደለም ገንዘብ ፈልጌ እግዚአብሔር ገንዘብ ስጠኝ ብሎ መጸለይ ኃጢአት ሆኖ አይደለም ትክክል ተሳስታችኋል ማለት አይደለም ነገር ግን እግዚአብሔር ቬንዲንግ ማሽን አይደለም እግዚአብሔር የፍቅር አባት ነው ንግግር ይፈልጋል እንዴት ዋልክ ይፈልጋል እንዴት አደርክ ይፈልጋል ጌታ ሆይ እንዴት ነህ ህይወቴ እንዴት ነው ስለ መንፈሳዊ ህይወታችን ከእግዚአብሔር ጋር አታችን እናደርገው ይፈልጋል ችግሩ ያለው በመክንያት ነው ከእግዚአብሔር ጋር መያያዝ የምንፈልገው ፈውስ የሚፈልገው ከእግዚአብሔር ጋር በፈውስ ይያያዛል ገንዘብ የሚፈልገው ከገንዘብ በገንዘብ ይያያዛል ገንዘቡን ያገኛል ሪሌሽንሺፑ ይቋረጣል ፈውስ ይፈልጋል ፈውሱን ያገኛል ሪሌሽንሺፑ ይቋረጣል እግዚአብሔር ግን የሚፈልገው ከእሱ ጋር በፍቅር እንድንያያዝ እግዚአብሔር ስምብሮክ የሱ ፍቅር በውስጣችን ይፍሰስ የሱ ፍቅር ይያያዘን መክንያቱም ገንዘቡም ይመጣል ምን ፈልገው ነው እንጨብጣለን ከሳስ በኋላ እግዚአብሔር ያስፈልገን ነው ወይ ከኔ ጋር ናችሁ ወይ የምንፈልገው ሁሉ ከጨበጥን በኋላ በቃ ለምክንያት ነው እግዚአብሔርን የምንፈልገው ስለበላን ስለጠገብን ነው የምንፈልገው ለሆድ ነው የምንከተለው እግዚአብሔርን ለኪስ መሙላት ለአካውንት ሙላት ነው የምንከተለው ጌታን ወይስ ቢገለኝም እንኳን እሱን ጠብቃለሁ በመቼ ባይመቼ በክር በበጋ ሁሉ ጊዜ ከጌታ ጋር ኖራለሁ ብለን ቆርጠናል ዛሬ ወገኖቹ ይሄ ታናሽ ልጅ ያለው እውቀት አባቱን ፎር ግራንትድ ወስዶታል ከአባቱ ጋር ያለው ሪሌሽንሺፕ ይሄ ነው ትንሽ ስፖይል የሆነ ይመስላል ለዚህ አባትየው የዚህ ልጅ ንዝነዛ ብዙ ቀን ከሆነ በኋላ ነው ሄደ የሚለው ብዙ ቀን አባቱ ነዘነዘ አባቴ ሆይ አባቴ ሆይ አባቴ ሆይ ሲለው አንዳንድ ጊዜ አደገኛ ነው አንዳንድ ጸሎት አሳልፎ የመሰጠት ያህል ነው በጣም ንዝነዛ ሲበዛ እግዚአብሔር ስለ ንዝነዛቸው አሳልፎ ሰጥቷል ሰጣቸው የሚበሉትን እንጀራ ሰጣቸው በቃ የሚፈልጉትን ነገር ሰጣቸው ግን ነፍሳቸው ከምኞቷ የተነሳ ከሳች ይላል መጽሐፍ እና ጸሎታችንን እንመርምር በእውነት እግዚአብሔርን ነው የምንፈልገው አንዳንድ ጊዜ ይህን ነው መጽሐፍ ይነግረን እኮ እግዚአብሔርን መንግስትና ጽድቁን ፈልጉ ሌላ ሁሉ ምን ይልላችኋል ጨምርላችኋል የምንፈልገው ለጭማሪ ነው እግዚአብሔርን የምንከተለው ወይስ እግዚአብሔርን መንግስት ነው የምንፈልገው ኤተርኒቲ ነው የምንፈልገው ወይስ ዘላለማዊ ፍሬን ማፍራት ነው ወገኖቼ ሆይ በምድር ላይ ምንኖር በጣም ከበረታን 80 አመት እባካልን በጣም ተመችቶን የኖርን ሰዎች ኮን 90 እና 100 ድፈኑ 100 ሴንቴኒያል ይኖራችሁ ምንም ችግር የለበትም ከዛስ በኋላ ኤተርኒቲ በእግዚአብሔር ፊት ስትታይ እስ ድሮፕ ኦፍ ሰከንድ ናት በቃ በዘላለም ስትታይ 100 አመት ሰከንድ ናት ለእግዚአብሔር ሰከንድ እንደ ጤዛ ነው ህይወታችሁ ታይቶ የሚጠፋው ይላል ለዚች ለጤዛ ዘመን ህይወታችን በሙሉ ከእግዚአብሔር ጋር ስለ ገንዘብ ስንነዛለን ስለ ሀብ ስለ ስጠኝ አምጣ አልሞላ ጎደለ እንዲህ አይነት ስንሆን እውነተኛውን ህይወት የተትረፈረፈውን ህይወት ሳንገባ ክርስቶስን መምሰል ሳንችል እንዲሁ ዘመናችን ሊያልቀው አባት አንድ ጊዜ እንደዚህ ያደረጋቸው አካፈልና ላከው ይላል አንድ ታሪክ ትዝ አለኝ አደጎ መሀል ላይ ብነግራችሁ ይሻላል ግን
ነግራችሁ ምንም አይደለም የነገርኳችሁ ታሪክ ነው ብላቴናው መንግስተ ሰማያት ገባ ይባላል ምሳሌ ነው በስለመነኮት እንዳትመረምሩ እና መንግስተ ሰማያት ሄዶ በቃ ሲያይ ሁሉ ነገር ቅድስና ጸጥ ያለ ነው ተረጋጋ ነው በኋላ እዚህ ፈን የለምና ሲኦል መሄድ ፈልጋለሁ አለ እንደው አይቼ ቪዚት አድርጌልም መለስ አለ እና ተፈቀደለትና ሲኦል ሄደ ይባላል ሲሄድ ገና ሲቀበሉት በደስታ ነው በቃ በቻበርቻቻ በቃ ሁሉም በሙሉ ያም ይመጣል ያቀዋል ሁሉም ይጨብጠዋል ሁሉ ነገር በፍልቅልቅ ተቀበሉት እና በጣም ደስ ብሎት አሳዩት በቃ ከዛ ሲመለስ በፍጹም እኔ እዚህ መኖር አልፈልግም አለ መንግስተ ሰማያት አር ዩ ሹር አሉ አዎ በቃ ተመለስ እሺ ተባለ ወደ ሲኦል ፐርማነንት ሬዚደንት ሊሆን ወደዛ ሲሄድ በር ላይ ረጃጅም አጋንንቶች ዲመንስ ጠበቁት ቁሳ መናፈሱ የሚያስፈሩ በሩ የሚያስፈራ ሲመጣ ያልገባበት በር ገጠመው እዛ እዚህ አይደለም የመጣሁት መጀመሪያ በዛኛው በር ነው የመጣሁት እዛ ነው እዚህ መሆን አልፈልግም ይላቸዋል አሁን በኋላ ምርጫ የለም ያኛው ለቪዚተርስ ነው ይሄኛው ለፐርማነንት ሬዚደንቶች ነው አሉት ይባላል እና ሰይጣን እንደዚህ መጀመሪያ የሚያሳየን ነገር ያማረ ነው የሚመስለው ስንገባ ግን በጣም ብዙ መራራ ነገር አለው ብዙ የሚጎረብጥ ነገር አለው እግዚአብሔር ማስተዋልን ይስጠን የሩቅ አገር መንፈስ አባበለው የሩቅ አገር መንፈስ አቶት ማቀው አገር ይናፍቀው ጀመረ በቃ እዛ አገር ሄጂ እንደዚህ ሆኜ እዛ ሄጂ እንዲህ ሆኜ እያለ በምኞቱ በቀን በቃ ቅዠት ሁሉ ያ ብቻ ሆነ በቃ ወሬው ጨዋታው የሞላው ነገር እዛ አገር ሄጂ ሩቅ አገር ሄጂ ሩቅ አገር ሄጂ አገሩ ስም አልተጠቀሰም ሩቅ አገር ብለው ሄዱ ብዙ ሰዎች አገር ቤት ቁጭ ብለው ከአሜሪካ ጋር ተጋብተዋል ህልማቸው ሆኗቸው አሜሪካ ካናዳ በቃ መንግስተ ሰማያት ገና ናቸው አሜሪካ ካናዳ ምን የመሰለ ስራ ጥሎ መጥቶ አሜሪካ ካናዳ ትዳሩን ጥሎ መጥቶ አሜሪካ ካናዳ የጣዖት መንፈስ እግዚአብሔር ይገስጸው የሚያፈራርስ መንፈስ ይህም ቁም ነገር ተብሎ ደግሞ ነቢያቶች ይነሱና እግዚአብሔር እንደዚህ ይልሃል ወደ ባህር ማዶ ልካለው ይልሃል ይሉታል እኛን ትንቢት ተናግረው ቢመልሱን ምን አለ ጌታ ይመስ እዚህ መጥቶ ትንቢት ሁሉ ያልቅባቸዋል እዛ ሆነው መሻገር የሚፈልግ ምኞት የተሞላ ህዝብ ስለሆነ እግዚአብሔር ይልሃል ትሄዳለህ ትሻገራለህ ትጥሳለህ እንዲህ ታደርጋለህ ይሉታል ሰውን በምኞት በቃ ተሞኝ እንደዚህ አብጦ በቃ ምኞቱ ሁሉ ያ ነው ህልሙ ያ ነው ራዩ ያ ነው ከባህር ማዶ ቢሄድ ነው ነገር የሚስተካከልልን እዛው ምድር ላይ ቁጭ ብሎ ግን እግዚአብሔርን መፈለግ በቃ ከጥቅም ጋር ነው ቤተክርስቲያን ቢማለድ ሻማ ቢያበራ ቢሳል ምን ቢያደርግ ቤተክርስቲያን ቢሄድ እጅ ጫንብ የሚባል ምኞት ተሞልቶ ነው ሰው ወደ ቤተክርስቲያን የሚሄደው እግዚአብሔርን ፈልገው አይደለም የሚሄደው ሰው ቤተክርስቲያን የሚሄደው የሆነ እንጀራ ፈልጎ ብቻ ሆነ ጌታን የሚከተል ጌታ ነገራቸው እንጀራ ስለበላችሁና ስለጠገባችሁ ነው እንጂ የምትከተሉኝ ተአምራ ስላያችሁ ብቻ አይደለም የምትከተሉኝ እኔ እግዚአብሔር ልጅ ስለሆንኩ አይደለም የምትከተሉኝ እያለ ጌታ ቻሌንጅ ያደርጋቸው ነው ታናሹ ብቻ አይደለም ታላቁም የእውቀት ችግር አለ ኖሯል ከአባቱ ጋር ስቲክ አድርጓል ነገር ግን ስለ አባቱ ያለው እውቀት እሱም ትክክል አይደለም በኋላ መጥቼ ያሳያቸዋል ታናሹ ልጅም የራሱ ችግር አለው ታላቁ ልጅም የራሱ ችግር አለው ፍጹም የሆነው አባትየው ብቻ ለብር ለእግዚአብሔር ይሆን አመልከቱ ሩቅ አገር ሄደ መጽሐፍ እንደሚያስተምር ገንዘቡ ሁሉ አባከነ ይላል ለዚህ ነው ያባካኙ ልጅ ታሪክ ዘ ፕሮዲጋል ሰን ይሄ አባክኖ ገንዘቡን በትኖ በትኖ የጨረሰ ልጅ ተብሎ ይሄ ታሪክ የተጠቀሰው በጣም የሚገርም ታሪክ ነው እና ሊያሳየን የሚፈልገው ነገር አለ እዛ ሲሄድ አባብሎ ሄደበት እውነትም እውን ሆነለት በላ ጠጣ የተመኘውን ልብስ የተመኘውን መኪና ገዛ የተመኘውን ቤት ኖረበት ሁሉን ነገር አገኘ ከዛስ በኋላ ምን ይምጣ ከዛ በኋላ ምን ይምጣ ሁሉ ነገር ተገኘ ፈረንጆቹ መኪና ፈረንጆቹ መኪና ፈረንጆቹ ቤት ድሮ የፈረንጅ ቆሼ እንኳን የሚናፍቀው ሰው አሁን ሁሉ ነገር የፈረንጅ ነገር አገኘ አሁን ከዛስ በኋላ ደንዋ በትንቢት ተባረን መጨረሻ መጣ የዓለም መጨረሻ አገልጋዮች እዚህ ምድር ላይ ሲመጡ ሁሌ ነግራቸዋል ትንቢት ተነግሯችሁ ነው የመጣችሁት ወደ ዓለም ሁሉ ዙሪያ አደርሳለሁ ምድር ጫፍ ልቃለሁ ካለ ትንቢቱ የካናዳ መጨረሻ ቫንኩቨር ነው ናቸዋል ከዚህ በኋላ ትንቢት የለም አለቀበላቸዋል ጌታ ይመስገን ከዛስ በኋላ ምን ልትሆን ነው
ፍቅሩ ጎትቶው ነው የምታገለግለው ወይስ ይሄ ይመጣልሃል ይሄ ይሰጣል የሚባለው ነገር እየጎተተ ነው የምታገለግለው? የመስቀሉ ፍቅር ነው የድሮን አባቶች ሐዋርያትን እየጎተታቸው እሳት ውስጥ ይገቡል የተነገረላቸው ትንቢት በዚህ ሰው ላይ ይሄንን ልብስ የለበሰ ሰው ላይ እንዲህ አስሩታል ብሎ ትንቢት አጋቦስ የሚባል ነቢይ መጥቶ በጳውሎስ ላይ እጁን ጠመጠመና አሰረውና እንዲህ አይነት እስራት ይገጥመሃል የሚል ትንቢት ተናገረ። እኛ የምንፈልገው ትታሰራለህ በሮም መከራ ይጠብቃል የሚል አይደለም የምንጠብቀው። የምንጠብቀው ሌላ አይነት መልእክቶች ነው። ዘመኝ ሉቃስ 15 ላይ የምንመለከተው ልጅ የተካፈለውን ምኞቱን የተነገረለትን ነገር ሀብቱን በቃ ድሪሞን ሁሉ ይዞ ከአባቱ ቤት ወጣ። ከሞላበት ቤት፣ ከተትረፈረፈበት ቤት፣ አሽከር ካለበት ቤት፣ ዘበኛ ካለበት ቤት፣ ጠባቂ ካለበት ቤት፣ በቃ ሁሉ ነገር ሴኪውርድ ከሆነ ቤት፣ ነገ ማያሳስበው ቤት፣ በቃ የአባቱ ፊት የማያጠቁሩበት በቤተ ውስጥ የተመቸው ሰው፣ እንደሱ የደላው ሰው የለም። ታናሽ ነው፣ ትንሽ ሪስፖንሲቢሊቲ ያለበት ቤት ውስጥ ሌላ ምንም ነገር የለው። ወራሽ ነው፣ ሀብታለሁ፣ ገና ሳይሰራ ሳይጨርሰው እንኳን ወደፊት ምን ሆናለሁ ብሎ አስብ፣ ሁሉ ነገር ተዘጋጅቶለታል። ግን ከዛ ቤት አልተመቸውም። ከውጭ የሚያባብለው የሩቅ አገር መንፈስ አሳበደው። አባቱ ቤት እንዳይቀመጥ፣ ከአባቱ ጋር እንዳይረካ፣ ቤት ውስጥ በቃ ነጭ ናጫ ሰው ሆነ፣ እረፍት ያጣ ሰው አለ። ደጅ ደጅ ነው የሚለው፣ ልቡ ውጪ ነው፣ ሄዷል፣ ከአባቱ ቤት ወጥቷል። የሚያማልለው ነገር ውጭ ያለ ነገር ነው። አባቱ ቤት ማንን ቢለምነው የሚሰማበት ጊዜ አይደለም። ሊሄድ ያለን መጭበላት በለው ነው። በሀገራችን ተረታለ አይገርማችሁ? ሊሄድ ያለን ቁጭ በላት በለው ይላል። እና መልከት እና እዛ ሄዶ የሚጠብቀውን ያገኛል። የሩቅ ሀገር ኑሮ መጀመሪያ ያደረገው ያለውን ሁሉ ባዶ አደረገው። አለኝ የሚለውን ነገር ጨበጥኩት፣ ያለውን ነገር ሰበሰብኩት፣ አገኘሁኝ፣ ማይ ድሪም ማይ ቪዥን ብሎ በቃ ኮበት ያደረገው የተመኘው ነገር በሙሉ ይዞት ወጣና በማያውቁት ሀገር አባትየው የሰራበት ወንድሙ የለፋበት የቤቱ አንድ ሶስተኛ ሀብ ይዞት የወጣ ሰው በማያውቁት ሀገር ለማይሆኑ ሰዎች ለጋለሞቶች በመጠጥ በስካር በርኩሰት በኃጢአት በትኖ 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 ጨረሰ። የሚያልቅ አይመስልም።